ይሄ ገበታ ነው። ገበታን በእውነተኛ ገበታነቱ ነው ምንስለው። ማድ የቀረበበት ገበታ ላይ ማንንም ሰው አልቀርብም የሚል የለም ማንንም ሰው። ስለዚህ እኛ ያንድ ሀገር ልጆች ነን፣ ያንድ ቤተሰብ ልጆች ነን። ልማቱ ደግሞ የኛ ነው ፕሮጀክቱ። ስለዚህ እዛ ላይ سنሳተፍ ምንም እንኳን ውስጣዊ መቆራቆስ ቢኖር ለዛ ለፕሮጀክቱ ያለን ፍላጎት ይገለጻል። ነገለምቶ ስናየው ይሄኔ ነው ውጭ ላይ እንደ ብራንድ ሆኖ ሲወጣ ኢትዮጵያ የሚለው ስም ሁላችንንም አንድ ያደርገናል። ሀገራዊ አንድነትን ከማጎልበት አንጻር ሰፊ ጥቅም ነው ያለው። ይሄ ምሳሌ ነው፣ ገና ጅምር ነው፣ እንደ ጅምር መበረታታት ያለበት ነው እና ነገ ትውልድ ይሄንን አይቶ ሰፊ ስራዎችን እንደሚሰራ እና ከዚህ የበለጠ እንደሚያደርግ ይተበቅበታል። ይሄ ያቀራርባል። አንድ ህዝብና አንድ አመለካከት አንድ እንትን ያለን ህዝቦች ሆነን ሳለ በሃይማኖት በዘር በጎሳ በምናምን የምንከፋፈል ዓለም ሆናችንን ለማንጸፋረቅ ለማሳየት ሲባል በእንደዚህ አይነት ፕሮጀክቶች ላይ ያለምንም ቅራኔና ያለምንም እንትን ተሳታፊ ይሆናል። ምክንያቱም ለአንዲት ኢትዮጵያ ብልጽግና ስለሆነ የምንሰራው ማለት ነው፣ የምንተባበረው ማለት ነው። ስለዚህ ስለሆነ በሚከሰቱትን እንትኖች በሙሉ ለመሻር የሚችል አይነት ገዛ ነው እየተደረገ ያለው ማለት ነው። በእኔነት ስሜት አገራዊ አንድነትን ለመፍጠር በሚፈልገው መጠን ያክል ማለት ነው።